ምሬት በከበበኝ ካፍላ ቀኔ ባንዱ ፀሐይ አሽቆልቁላ ጨልሞ መንገዱ 10 ምጣድ ጥጄ ምኞቴን ሳቦካ ከሁሉም ስጣደፍ አንዱም ሳይሳካ ፈጣሪን እያማው ቤቴ እያዘገምኩኝ የዕለቴን ልሸምት ከሱቅ ደጃፍ ቆምኩኝ። ከሱቅ የደረሱ ቆመው ከኔ ኮቴ አንድ አባትና ልጅ ቆመዋል ከፊቴ። ልጅየው ያለቅሳል አባት ግራ ገብቶት ያየውን አምጣ ነው የልጅየው ጸሎት። ያው የኔ ላይ ቀዝቀዝ ያለ ብዬ ሙዚቃ እያልኩ ነበር። ሚኪ እንኳን ደስ አለ። ያው እኔ በልጅነትም አብረን እንዋሰናለን። ያው ከቤተሰብ ቀጥሎ በልጅነት በአዲስ ከተማ ፊቼ አብሮ አደግነት አንድ አፈር የተጋራን ሰዎች ነን። ያንተ ስኬት ብዙዎቻችንን ሀገሩን፣ ሰፈሩን በተለይ ደግሞ ከክፍለ ሀገር አካባቢ ያላችሁ ልጆች ታውቃላችሁ ምን ያክል ወደ አዲስ አበባ መጥቶ አርትን ምርጫ አድርጎ ጥሶ ገብቶ ከሰዎች ጋር ኮምፒት ማድረግ ምን ያክል ከባድ እንደሆነ እናውቃለን። እና ያንተ ስኬት የከተማው የሰፈራችን የእኛ የልጅነታችን ስኬት ነው። ሚኪ ደስ ብሎኛል፣ እንኳን ደስ አለ። እሺ ከሚኪ ሁለት ስራ አቀርብና የራሴን አንድ ስራ አቀርባለሁኝ። ያው ኮታው ከፈቀደ ደግሞ በሀገር ልጅነት አንድ ጨምራለሁ። አጠር ያሉትን የመረጥኩት ገጽ 9 ላይ እኔን አልሰጋም ይሄን ዱር አልርድም ለጥሻው ለጽልመት ጨለማው ለመናፍስት ውጊያው ሰው መሆኔን ብቻ ነው እኔ የምፈራው ይላል። ሳቅ እንባን ይጠራል። የዕለት እንጀራውን ጥያቄና ጸሎት ሐኪም ለእግዚአብሔር ነግሮት ካገኘ ደዌያም ካልጋ ላይ ውዳቂ ጸሎትም መዓት ነው ይሄንን እወቂ። ነገር በሶስት ይጸናል እንዲሉ አጠር አጠር ስላሉ አንድ ድርግም ከሚኪ ሞት ደጋሽ ከንፈሮች ያኛው እምነበረድ ከደጃፍ የቆመው የቤተ ክህነት መግቢያ የነበረው ሁሉም እየመጣ እርሱን በመሳሙ አጫነቱን ትቶ ከሰለ በቁሙ። የዛ ደጃፍ ድንጋይ እጣ የደረሰው ኢየሱስ ጌታውም ለሰው ልጆች ግዞት ታጭቶ የነበረው ወዳጁ ይሁዳ እንዴት ዋልክ ብሎት ጉንጮቹን ስሞት ነው። እናም ይህን ጊዜ ሌላው ብልሃተኛ ምጥን ስንኞቹን እንደዚህ ቋጠረ። መንከስና መሳምና መንከስ ግብራቸው ቢለያይ ዋጋቸው አንድ ነው። ተነካሽ ቆዳና የተሳመ ደጃፍ ሁሉም ጠቋሪ ነው። ይሄ ከራሴ ነው። እኔና ፈጣሪ ምሬት በከበበኝ ካፍላ ቀኔ ባንዱ ፀሐይ አሽቆልቁላ ጨልሞ መንገዱ 10 ምጣድ ጥጄ ምኞቴን ሳቦካ ከሁሉም ስጣደፍ አንዱም ሳይሳካ ፈጣሪን እያማው ቤቴ እያዘገምኩኝ የዕለቴን ልሸምት ከሱቅ ደጃፍ ቆምኩኝ። ከሱቅ የደረሱ ቆመው ከኔ ኮቴ አንድ አባትና ልጅ ቆመዋል ከፊቴ። ልጅየው ያለቅሳል አባት ግራ ገብቶት ያየውን አምጣ ነው የልጅየው ጸሎት። አባት ሳይሰለቸው ያለውን ይገዛል፣ ልጅ እያለቀሰ አዲስ ጣፋጭ ያዛል። አባት ሳይሰለቸው ያለውን ይገዛል፣ ልጅ እያለቀሰ አዲስ ጣፋጭ ያዛል። ብስኩት ቸኮላቱን ለስላሳ መጠጡን ጣፋጩን ታቅፎ ክንዱ እንደሞላ አባት ተናገረው ያለ ይበቃሃል ልጅህን ብላ። ልጅ እሪው ቀለጠ በእጁ የያዘውን መሬት እየጣለ አባት ይዞት ሄደ አቅፎ እያባበለ። ዞሬ ተመለከትኩ ድምፃቸው ቢርቅም ከመሬት ላይ ወድቋል ልጅ ትቶት የሄደው የጣፋጭ ጥርቅም። ወድቀው ከነበሩት ጣፋጮች መካከል አየሁት ምኞቴን ካፈር ሲንከባለል። ፊቴ ድቅና አለ ስጥር የዋልኩበት የባከነ ቀኔ። አዬ ልጅነቴ ሁሉንም ፈልጌ ከአንዱ አለመሆኔ። እኔም እንደዛ ልጅ ይኸው በየዕለቱ ከሕይወት ሱቅ ቆሜ ፈጣሪ የሰጠኝን ስበትን ውላለሁ ምኞት ተሸክሜ።
ወድቀው ከነበሩት ጣፋጮች መካከል አየሁት ምኞቴን ካፈር ሲንከባለል። ባለሱቁ ቀሰቀሰኝ፣ ምን ልስጥ አንድ እንጀራ ስጠኝ። አመሰግናለሁ።